زاري زاري يساول جوج بميادر قد درقيت مدر يتفتنج تقنيا لج يهوم يأير نبرت لوتنو بتاليم يادقوتنا بمادقلا يالوها قرات كفتنيا بكايج اسوج يالواتشون اندوستريوج متقاماتشو دقمو لچه قرو مباباس كفتنيا اندرشا يزوال لبركات تامتات يزرفو تمرا ماريوج اندرسك امتوت كوهنا امتو مولو برادو يستنا قدو ينبرو اكبابيوج صحين مايتاتشو سددسات يالمن المكنيات مفتر درق يبزها يوت متفات عدقو مدرن ودك فادرجا يوسادات هندميقانيو بينا قروم بقربو يالم ميترولوجي تاقوام يفابا درقو تنات يالم يموك اتمتن بميك اتلوت امستامتاتوست كفتانيا درجا لاي يدرسال سيل تنبيوال يهبندي يالا يچه قروم متن يتردادشو ايتوبيا يارنقوادي اشارا تقبارن بتكتاتا عمتات بمتقبر ودمكاكلانيا قبيالا تشوهاقرات يمتا درقون هيدات كتفترو هابت تبقى قار بما وهاد كتلالج كتموشكنا هنم بالاتشو يكونومينا مهابراي قز مكنيات لا يربكلت تقالاج انتاتشو كفيا لمهونو إنا قرال اقل قلوت مسجاو امراجو يزمو سكاسيو بعد تقالاي كبابي هوني تاوينم دمو كيبارو انتقا كتتاقن من نتيا لون بزيت انسا بمدرقو يهوتو تاوردوست يتفترونا يريما بكال هيداتو بكتمالاي جاني لنو انام كتمانا ارنغادي لمات تنطاطلو يمهيدو يلوقونم اكل ليغوازونا ليتاسب باچو يميغبوناچو قدم بلو يالونا ودفت ميفطرون تلا ددس يا ارنغادي طارنا غلغدا ميبالال بقدو يتفطرن ودفت ميفطرو يا ارنغادي مسلسل ماتش لينورو تشلالو بكبوتا انصار كاين بغطرن بكتما ديلمو يمتلو نغروش ناچو تفطرو اينا ايكولوجيكاي مستغابروچو ارسبرس ያላቾ ናቸው አረንጓዴ መሰረተ ልማቶች አንድ ከተማ ካለው የቆዳ ስፋት ላይ 30 በመቶ ድርሻ ለአረንጓዴ ልማት እንዲሆን የከተማ ልማት ፖሊሲው ያስቀምጣል በዚህም በሀገሪቱ በአምስት አመታት ውስጥ ሊተከል ከታሰበው ችግኝ ውስጥ 20 በመቶ በከተሞች እንዲተከሉ ማድረግ የፖሊሲው ትግበራ የመነሻ ድርሻ ነው ለዚህም የከተማና መሰረተ ልማት ሚኒስቴር እየሰራ ይገኛል የአረንጓዴ አሻራ ፕሮጀክት እንግዲህ በዋናነት በህዝብ ንቅናቄ የሚመራ ነው ስለዚህ ህዝቦች ደግሞ እንደ ሀገራችን 20% የከተማ ነዋሪዎች ናቸው እኛ በዚህ በአምስት አመት ከታቀደው 30 ቢሊዮን የችግኝ ተከላ ፕሮግራም ላይ 20%ን በከተማ ደረጃን ተክላለን ብለን ነው በሚኒስቴር መስሪያ ቤቶች በሁሉም ከተሞቻችን እየተሰራ ነው ከተሞች ተወዳዳሪና ተመራጭ እንዲሆኑ ለማስቻል ዓለም አቀፍ መስፈርቶችን እንደመነሻ በመጠቀም ስራዎች እየተሰሩ ስለመሆናቸው ሚኒስቴሩ ይገልጻል እኛ አሁን አረንጓዴ መሰረተ ልማቶች የከተማ ህይወት ናቸው ከተማ ላይ የሚገነቡ መንገዶች ህንጻዎች ኤቭሪቲንግ ህይወት የሌላቸው ናቸው የነዛን ግን መገለጫ አንድ መልካም ዛፍ ይበልጣዋል ለምሳሌ አዲስ አበባ ላይ ካሳንቺስ አካባቢ ያሉትን የግንባታዎች በታያቸው ሁሉም ህንጻ ብቻ ናቸው ምን ይጎላቸዋል ህይወት ይጎላቸዋል እዛ ጋር ለአረንጓዴ ቦታ ሰተም ቢሆን ምን ያህል ይታይ ኖሮ ነበር ስለዚህ ዓለም አቀፍ ስታንዳርዶች አሉ። ስለዚህ መነሻው እያንዳንዱ ሰው ከ3 ኪሎ ሜትር ባራቀ መናፈሻ ቦታ ሊኖረው ይገባል ነው ማለት። በአዲስ አበባ ከተማ አስተዳደር ከተማዋን በአረንጓዴ ልማት የተሸፈነችና ጤናማ ያየር ሁኔታ እንዲኖራት ለማድረግ እየተደረገ ያለው ጥረት ለሌሎች ከተሞች ምሳሌ የሚሆንም ነው ተብሏል። አዲስ አበባ ላይም ቢሆን አንድ ሰው በአዲስ የተገነቡ ሰፈሮች ቦሌ ክፍለ ከተማ በቴጂ ኮልፌ በቴጂ ቤቴል አካባቢ ለፋስል ክንተን የጋራ የሆኑ የአካባቢ ፓርኮች ኔበርሁድ ምንላቸው ፓርኮች አሉ። ከዛ ባሻገር ግን ብዙዎቹ ነባር ከተሞች ላይ ቄቆስ ላይ በቴጂ አራዳ ላይ በቴጂ እነዚህ ነገሮች መጀመሪያውኑ በፕላን ስላልተመሩ ችግር ናቸው። አዲስ አበባ ወደፊት እነዚህን ችግሮች በህብረተሰብ ተሳትፎ ህብረተሰቡን አሳምኖ ይሄ ነገር የኔ ጉዳይ ነው በሚለው በከተማ መልሶ ማልማትም ሆነ በሌሎች የልማት ቀደም ተከተሎች ላይ ይሄንን ነገር አስገብተን በቀሩት ከተማ ቦታዎች የምንሰራ ከሆነ የታሰበው ደረጃ ላይ እንደርሳለን። የበለጠ ተስፋፍቶ የሚቀጥል ከሆነ የታሰበው ደረጃ ላይ አዲስ አበባ ለማቀፋነቷን ማረጋገጥ ይችላልች። ለዚህም እንግዲህ ከዚህ በፊት በሂዶ በመጎብኘት ወይንም ደግሞ ጎግል አድርጎ በማምጣት ነበር። አሁን ግን በራሳችን የሚታዩ ስራዎች አሉ። እነዛን ነገሮች ካሰፋን አዲስ አበባ ከተማ የበለጠ ውብና ማራኪ ትሆናለች። አሁን ግን ያው እንደ ስማ የሚመጥ ስራ እየተተገበረ ነው የሚገኘው። የሀገሪቱ ከተሞችን 30 በመቶ በአረንጓዴ ልማት ለመሸፈን እየተሰራ እንደሚገኝ ይታወቃል።